ተወካዮች ምክር ቤት በ2014 የስራ ዘመኑ የሀገርን ሉዓላዊነት የሚያስቀጥሉ ውሳኔዎችን በማሳለፍ ውጤታማ ስራዎችን ያከናወነበት እንደነበር አፈጉባኤ ታገሰ ጫፎ ተናገሩ ምክር ቤቱ በመጀመሪያ ዓመት የስራ ዘመኑ ሀገር የነበረችበትን አስቸጋሪ ሁኔታ ለማለፍ የሚያስችሉ የህግ ማዕቀፎችን ያወጣበት ውሳኔዎችን ያሳለፈበት እንደነበር አውስተዋል በተለይም የሀገርን ሉዓላዊነት አደጋ ላይ የሚጥል ጦርነት በተከሰተበት ወቅት ምክር ቤቱ አስቸኳይ ጊዜ አዋጅ በማወጁ ሀገርን ማስከበር መቻሉን ተናግረዋል መንግስት ህዝብን በማስተባበር የህልውና ዘመቻውን በተሳካ ሁኔታ ለማጠናቀቅ የሰጠውን ጠንካራ አመራር የአስቸኳይ ጊዜ አዋጁን ውጤታማ በማድረግ የሀገርን ሉዓላዊነት ማስከበር ተችሏል ሲሉ ገልጸዋል የስድስተኛው ዙር የህዝብ ተወካዮች ምክር ቤት የተፎካካሪ ፓርቲዎችን ያካተተ ከመሆኑ አንጻር በምክር ቤቱ የአሰራር ስርአት እንዲሳተፉና ሀሳ ሀሳባቸውን በነጻነት እንዲገልጹ ተደርጓል ብለዋል በአንድ አመት ለቋሚ ኮሚቴዎች ከተመሩ 1ሰባት አዋጆች ውስጥ የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅን ጨምሮ 14 አዋጆችን በማጽረግ ስራ ላይ እንዲውሉ ተደርጓል ብለዋል የብሔራዊ ምርጫ ቦርድ ሰብአዊ መብት ኮሚሽንና ሌሎች ጠንካራ የዲሞክራሲ ተቋማትን ከመገንባት አንጻርም እየተከናወኑ ያሉ የህግ ማዕቀፍ ማሻሻያ ስራዎችን ዘርዝረዋል ምክር ቤቱ የሚያከናውነው የክትትልና ቁጥጥር ስራ ዋነኛ የህዝብ መሰረታዊ ፍላጎቶች ላይ ትኩረት በማድረግ ለማድረግ እንዲከታተሉ የአሰራር ስርአት ማኑዋል ተዘጋጅቶ እየተሰራ ይገኛል ነው ያሉት የሀገር ሰላምና ደህንነትን ማስከበር ና የምጣኔ ሀብት ልማት የኑሮ ውድነትን ማረጋጋት የስራ ድል ፈጠራ በቀጣይ እንደ መንግስት ትኩረት ከሚደረግባቸው ዋና ዋና ጉዳዮች ውስጥ መሆናቸውን ዘርዝረዋል። የተጠቀሱ ትኩረቶችን ማዕከል በማድረግ የህዝብን ጥያቄ በየደረጃው ለመመለስ እንደሚሰራ አፈጉባኤ ታገሰ ጫፎ ተናግረዋል